ሲባሉ ሲንመጣ ባጋጣቢ ጁንታዎቹ አልሄዱ ሊሄዱ አከባቢ እኛ መጣን ሄደዋል ብለው ማለት ነው ስንሄድ ኮንቲነር አለኝ ሻይ ቤት ማለት ያው እዛች ኮንቲነር ነው የምናረው ግን የሥራ እንቅስቃሴው በጣም አነስተኛ ነው መሃል ሜዳ ትንሽ ገጠር ነገር ነው ትንሽ ያው ለንግድ አይመችም እና የቤት ኪራይ መክፈል ስለሚያቀተኝ የምናረው ካባቴ ጋም ከልጄ ጋም እዛች ኮንቲነር ነው እና እዛ ስናድር ጁንታው ሊሄድ አከባቢ ለሊት 9 ሰዓት መጥቶ ያው ጁንታው ከፈቱ ካልከፈታችሁ በጥይት እንገላለን ምናምን ብሎ አስፈራራ ሲያስፈራራ ግዴታ ነፍስ ለማዳን ከፈት ስንከፍት እግሩ ላይ ወደቀ ባክን አትንካል እና ደህዎች ነን አባቴ 80 አባት ነው ልጄ 2 አመት ነው አቦ ደዛ ብሎ ልጄ መነጨቀ ከልጄ በፈጠራ ምንድን ነው የምትፈልገው ብዬ ለመንኩት በጌታ በጌታ ብዬ በጣም ለመንኩት ስለምነው ግን ሊሰማኝ አልቻለም ልጄን መነጨቁና መጡ ገቡ እና እኔ ሲያፍንኝም አይታወቀኝም ሽቶ ነገር ነፍቷል ልጄ ሲነጡኝ ይታየኛል አፈነኝ አልጋ ላይ አስተኛል ሲያፍንኝ ሲያስተኛኝ ልብሴን ሲያወልቀው ምናምን አላቅም ከዛ የሚፈልጉትን አደረጉ ከዛ ቆይቼ ቆይቼ 12 ሰዓት ምናምን ይሆናል ከጧት ነቃ ጸበል ምናምን ተረጭቶ ማለት ነው ስነቃ ልጅስ ነው ያልኩት ልጅ ታለካና አባቴን ግንድ ላይ አስሮ አሰቃይቶታል እኔን አስተኝቶት ማለት ነው ልጅቷ እሪ ያለች እያለቀሰች ነው ሁለት አመትሽ ነች ከዛ በጣም በቃ በጣም ነፍሴን ምንን አላቅም ወንዶች የመጡት ጁንታው 3 ናቸው እና ልጅን በጣም አቅፈው በቃ ተቀውጧልኝ ትማጭሯለች ምናምን እናቴን ምናምን እያለች ማለት ነው እሱም አባቴም እያለቀሰ ነበር ከዛ 3 ሰዓት 12 ሰዓት ስነሳ በቃ ልጅቷን ሳይ ተስፋ የመኖር ተስፋ ኖረኝ ምክንያቱም ልጅቷን ካጣሁ ግን እውነት ልሻለሁ ህይወቴን ለማጥፋት የተመኘሁት ግን ልጅቷን ሳያት ተስፋ ኖረኝ ምታሳሳ ልጅ ነች ብትያት ከዛ ተስፋ ሲኖረኝ ተውኩት ሁሉንም ነገር ተውኩትና ወደ ልጄ ተመለስኩና ቶሎ ብዬ ስመረመር ምንም ነገር የለም አለኝ ከዛ ሴቶች ጉዳይ ወደዚህ ላከች ግን ሰውነቴ አረጅክ ነገር ይበላኛል በጣም ነው የሚበላኝ ብታይ ሲበላኝ አረጅክ ነገር መስመር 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 ያወጣል ከዛ ትንሽ ደቂቃ ይጠፋል ሰውነቴን በጣም ይበላል ከዛ ወደዚህ ሴቶች ጉዳይ ስልኩኝ እዚህ ደግሞ ልጅ ታመመችብኝ ኦክሲጅን እዚህ ጋር እየተጠቀመች ነው አሁን ያለው ህመም ላይ ነው እኔ ግን አንድ አረጅክ ነው መድኃኒት ምናምን እየሰጡኝ እየተጠቀምኩ ነው እና ብታይ ስቃይ ነው ብታ አሁን ልጅቷ ቴንሽን ሆናለች እማ ጁንታ ጨለማ ነው አይደል ትለኛለች ልጅቷ ማለት ነው አሁንማ ጨለማ ነው በቃ ታዩ እሺ ወላታለ እማ በቃ ሰውን እንደዚህ ካስጠላት ጁንታ ብላ ነው የምትሳደው ቀመርፌ ያሁን ስትዋጋ ጁንታ ብላ ነው የምትሳደው ይሄ ጭንቅላቷ የሁለት አመት ልጅ የሁለት አመት ልጅ ይሄ ጭንቅላቷ ተበርዟል በዛ ላይ በስደት ላይ ብዙ ስቃይ ያሳልፈታል አባቴም እኔ ዳገቱ ቁልቁለቱ በዛ ላይ ስንቅ የለንም ገጠር እንትን ብለን እህል አንድ ማዳበሪያ ስናስፈጭ ያዙን 50 ሰው ነው እንዴት እንብላው ማለት ችጋሩ እልቅ አለች ያቺ እህሏ ማለት ነው ያን ሁሉ ስቃይ ያሳልፈናል በጣም ማለት ነው ግን እናንተ ስትኖሩ እዚህ ጋር ያለው ምክር ሲኖር የሆነ ነገር ሲሆን ተስፋ በቃ አገሯ ስትረጋጋ ተስፋ ኖረ ያ አንቺ ስንት አመትሽ ነው እኔ 20 አመቴ ነው ግን አባቴን ማስተዳደረው ገበያ ላይ ሻይ እያዞርኩ እየሸውኩ ልጄን ማስተዳደራት እንደዛ እያልኩ ነው ባለቤቴ የለም እና ራሴን ችዬ ነው ማስተዳደራቸው አባቴ 80 አባት ነው እሱን ራሱ ብዙ ጉዳት አድርጎ ስምሽ ባለው ና እሱን ና ጥይት ተሸከም ና ዘምት እያሉ መከራው ነው አባቴን አባቴን ማለት ነው ጓሳ ድረስ አሰቃይቶታል አይስት ቁስልስል ብሎ ብታይ አሻሽች አሻሽች ያዳንኩት ማለት ነው ይሄን ጨለማ ግን አልፈነዋል ግን ይሄ በቃ ምጥ በቃ እርግዝና እኮ ቀንስ ሲደርስ ይወርድልሻል
ያግን በቃ ጫለማ ምጥ ነው በታይ በቃ ልጅቷ ልጅ በቃ ልጅ ይዘሽ ትንከራተች ልጅ ይዘሽ ስደትን ትስት ያ ቀን ተመልሶ ከመጣ እውነት ልሻለሁ እኔ እግዚአብሔር እምለው በቃ ህይወቴን በቃ ህይወቴን እንዱ በቃ እንዱ ግደለ ህይወትሽን እንዳታጠፍ ህይወትሽ ይሳሳልሻል ግን ይሄን ሳታሳይ እንዱ በቃ ውሰደኝ ነው እምለው ፈጣሪ ማለት ነው ያ ነገር ተመልሶ ከመጣ ምጥ እርግዝና በይ በቃ እርግዝና ቀና ሲወጣ አይምጣ በቃ ይሄ ጨለማ ነው እነሱ ልብስ ለብሰው ይሁዳዎች ናቸው በቃ አስመሳዮች በቃ የሚያረጉሽን ሁሉ አታቂው ሲያስተኙሽ አታቂው በቃ ሲያንገላቱሽ እንደዚህ ሲያፍኑሽ እኔ ምንም በቃ ምንም አልታወቀኝም ምንም ግን 12 ሰዓት ስነሳ ልጄን ሳይ ነው በቃ ተስፋዬ ኖረ ልጅቷ ገዛ በቃ ቀን ማዳነች ማለት ታወራለች ሁለት አመት ሆና ፍጥነት አላት አክቲቭ ነው ጭንቅላቷ እናቴ ምናምን ምናምን ስትል ተስፋ ኖረኝ ከዛ ሳምንትን ስል እኔም ስመረማ አረጅክ ነው ያለው አራጅኩን ያው መዳን እየተጠቀምኩ ነው ከዛ እሷ ደግሞ ድንገት ሬሳ ሆነችብኝ ታመመችብኝ እዚህ ማለት ነው እዚህ መጣስ ታመም በቃ